ኢትዮጵያዊነት በዋሽንግተን ዲሲ እየነገሰ ነው ወዳጅም ጣላቱ የወቀው ኢትዮጵያ ከፍተራለና ለኛ አርቲስቶቹ እኔ 30 አመት በሙሉ ለሀገሬ መለፋው ለኢትዮጵያ እንጂ ለጥቅም ለምን አመን አይደለምና እነዚህ ምንድነው ፌስቡክ ነው እንትሉ ፌስቡክን ተሳደቡት ሰዎች አቆሙ አቃጭ ነገሩልን እኛ ኢትዮጵያውያን ነን ምን ሰራው ለኢትዮጵያ ነው ምናገለግለው እንደዛ ነው እግዚአብሔር ይመስገን እዚህ ያላችሁ ለነዚህ አርቲስቶች እነዚህ ስራቸውን ትተው ይሄን ሙሉ ቀን ሙሉ እዚህ ስለዋሉ ትንሽ ማነቃቂያ ያስፈልጋል እስኪ አንዳንድ ነገር ብትሆኑና ትንሽ ሞራል ነገር ያስፈልጋል የተቻላችሁትን ያህልም ብታረጉ ጥሩ ነው ሞራል ስለሆነ ነው ሞራል ለሞራል ስለሆነ ነው እንደው የተቻላችሁትን ያህል ለአርቲስቶቻችን ለወደፊት በኢትዮጵያ ጉዳይ ነገራ የሚሰለፉ ካሁን በፊትም ብዙ የሰሩ እንግዲህ ወደ ዛሬው ዋና ፕሮግራም እንገባለን። የዛሬው ዋና ፕሮግራም የኢትዮጵያ ዲያስፖራ ምክር ቤትና የዲሲና አካባቢው አስተባባሪ ኮሚቴ በጋራ ያወጣውን ባለም አቀፍ ደረጃ በዛሬው ሰልፍ የሚተላለፈው መልእክት ለኢትዮጵያውያንና እዚህ ላላችሁ አገር ቤት ላለው ሁሉ በጋራ እናስተላልፋለን። የሁላችንም ድምጽ የሆነውን መግለጫ አነባለሁ። የኢትዮጵያ ህልውና ኢትዮጵያውያን ሀገር ለመውረር የመጣውን ጠላት ሁሉ በጋራ የመመከት ያለን ጀግና ህዝብ መሆናችን ይታወቃል። ይኸው ጀግንነታችንና የነጻነት ታሪካችን ከሀገራችን አፍሪካ አልፎ የዓለም ጥቁር ህዝቦች የታሪክ አካል ሆኖ መወሰዱም አይዘነጋም። ነገር ግን መተከያ የሌላት ሀገራችን ከዓለም ካርታ እንድትፋቅ ፍላጎት ያላቸው አገር አፍራሽ ኃይሎች ኢትዮጵያ ትውደም የሚል ዘግናኝ መፈክር ማሰማታቸው እጅግ በጣም አሳዝኖናል። በውጭ የምንኖር ኢትዮጵያውያንና ትውልደ ኢትዮጵያውያን ነው ጸረ ኢትዮጵያ ኃይሎችን በጋራ ለመቃወምና ኢትዮጵያን ከፍ ለማድረግ ነው። ኢትዮጵያ ምንጊዜም ከፍ ትበል። እነዚህ በኦኤምኤን ሚዲያ ላይ ቀርበው ከመስከረም 30 2013 ጀምሮም በሚል ሊያነክስ የሚችል አውጆብናል። በመቀጠልም ስርዓት አልበኝነትን ለማስፈን ህልማቸውን ለማሳካት ሲባል በአሜሪካና በአውሮፓ ከተሞች የኢትዮጵያ ሰንደቅ ዓላማ በማውረድና በመቅደድ ታፍሮና ተከብሮ የኖረውን ጥንታዊ ሉዓላዊነታችን የመርገጥ ሙከራ አድርገዋል። ከኢትዮጵያ ንባር ባላንጣዎች ጋር በመሻረክ
የጥናት እኩ አላማ ለማስፈጸም በጋት ተንቀሳቅሷል። ባለም መድረክ ታፍራና ተኮራ በነጻነት ኖረችውን የባለረጅም ታሪክ ባለቤት ኢትዮጵያችንና መላውን ህዝብራችንን የመክፈፍ ተግባራዊ እርምጃ ወስደዋል። ያሉትን ግለሰቦችና ድርጅቶችን በቀጥታ አስፈራርተዋል። ይያስፈራሩም ይገኛሉ። አላማቸውንና ፍላጎታቸውን ሁሉ በኃይልና በጉልበት ለማሳካት ረጅም ርቀት ተራምደዋል። እየተራመዱም ናቸው። ስለዚህ እኛም አንተኛላችሁ። ለዝንፈኞች አንተኛም። ለዚህ ነው ትልቁ የኛን አንድነት ማረጋገጫ ሰልፍ ዛሬ የተዘጋጀው። በእነዚህ አስነዋሪ ድርጊቶቻቸው የተቆጡና በእጅጉ ያዘኑ አገር ወዳድ ግለሰቦች ማህበራትና ድርጅቶች ተሰባስበው በውጪው ዓለም የጎደፈውን የኢትዮጵያን ስም ለማጽዳት የሚያስችል ሐሳብ በማመንጨትና ተግባራዊ ዝግጅት ማድረግ የሚለውን እምነት ወደ ተግባር እንዲተረጎም የሚንቀሳቀስ አካል ስላስፈለገ የኢትዮጵያ ዲያስፖራ ተግባር ምክር ቤት ዋና አስተባባሪ በመሆን ሌሎች ማህበራትና ድርጅቶች ግለሰቦችና ደጋፊዎችን በማሰባሰብ ተባባሪ በማድረግ በአገር አፍራሾች ቀነ ቀጠሮ በመስከረም 30/2013 ዓመተ ምህረት የኢትዮጵያ በአለም አደባባዮች ኢትዮጵያን በአለም አደባባዮች ከፍ ለማድረግ በመላው ዓለም አገር ሰልፎች ማዘጋጀት አስፈላጊ ሆኖ ስለተገኘ ይህ የዋሽንግተን ዲሲ ሰልፍ የዓለም በአሁኑ ሰዓት ኢትዮጵያዊነት ድምጽ በተሰኘ ስያሜ ኢትዮጵያ ነበረች፣ ኢትዮጵያ አለች፣ ኢትዮጵያ ትኖራለች በሚል መርህ ቃል የታጀበ ዓለም አቀፍ ሰላማዊ ሰልፍ እየተካሄደ በሁሉም ዓለም ይካሄዳል። ለተቀን የሰሩ ዲያስፖራ ምክር ቤት አባላት ከመላ ዓለም ከተሞች የተውጣጣ የኢትዮጵያ ዲያስፖራ ምክር ቤት አባላት ስንል እንደው ሂድን የሆነ ነገር የተበቀ ነገር እንዳይሆን አብይ ገብረ ህይወት እዚህ አሉ አንድ ናቸው። አቶ ታሰው ገብረ መላከ ህይወት እኔ ራሴ እንደገና ደግሞ አሉ አቶ ግርማ ታፈሰ እዚህ አሉ። እነዚህ የኢትዮጵያ ዲያስፖራ ምክር ቤት አባላት ዓለም አቀፍ ውስጥ የሚሰሩ ሆነው የዲሲና አካባቢውን በማስተባበር አቶ መኮንን፣ አቶ በቀለ፣ ሌሎችም የዚህ አካባቢ አገር ወዳድ ሰልፍ በማዘጋጀት ልምድ ያላቸው ወንድሞቻችን ከፍ ያለ ምስጋና ይገባቸዋል። አና ሌሎቻችሁ አብደላ ሁሉንም ስማችሁ በዲሲ አካባቢ የተዘጋጀው ሰልፍ የመሩ አሉ እንሊያ ሁሉም እዚህ አካባቢ የሚገኙ የኮሚቴያችን አባላት መሆናቸውን እግረ መንገደን ይገልጻለሁ። ታላቅ ምስጋና። የተከበራችሁ ሰልፈኞች በአሁኑ ሰዓት ኢትዮጵያዊነት ድምጽ ተጫለች ሞች የተውጣጡ ኮሚቴዎች እንዲሁም የዋሽንግተን ዲሲ ሰልፍ አስተባባሪ አባላትና አካባቢው ነዋሪ የሆኑ ኢትዮጵያውያን በሀገራችን ጉዳይ ላይ ሰለችን ደከመን የማይሉ የሰልፉ ተሳታፊዎች ላበረከቱት የተለመደና የላቀ አስተዋጽኦ በዚህ በሰልፈኛውና በአዘጋጅ ኮሚቴ ስም ከፍ ያለ ምስጋና አቀርባለሁ። እንግዶቻችንና የሰልፉ ታዳሚዎች በእያላችሁበት ሆናችሁ በሚዲያ ይሄን ፕሮግራም የምትከታተሉ ኢትዮጵያውያን በሙሉ ይህ ሰልፈኛ በራሱና ይህንን ሐሳብ በሚጋራው የዲያስፖራ ማህበረሰብ ስም ለኢትዮጵያ መንግስትና ጉዳዩ ለሚመለከታቸው አካላት ሁሉ እንዲደርስ ያዘጋጀውን የአቋም መግለጫ እንደምከተለው ይቀርባል። ኢትዮጵያና ኢትዮጵያዊነት ከዘር ሐረግ ከፖለቲካ ከንግድ ኩባንያ ከማንኛውም የግልና የቡድን ፍላጎቶች በላይ መሆኑን ለወዳጅም ለጠላትም አበክረን እንገልጻለን። ሁለተኛ፣ ኢትዮጵያ ሀገራችን የተወሰኑ ግለሰቦችና ቡድኖች የተከሏት ሲያሻቸውም የሚያፈርሷት ድንኳን ሳትሆን በእናት በአባቶቻችን ደምና አጥንት የተገነባች ሀገር ስለሆነች ማንም አይቻልም። ሶስተኛ፣ ጽንፈኞች በኢትዮጵያ ፓስፖርትና ቪዛ ተጠቅመው ወደ ውጪ ወጥተው ኑሯቸውን ካመቻቹ በኋላ ህዝባቸውና ሀገራቸውን ዳውን ኢትዮጵያ ያሉ በውጭ አደባባዮች ኢትዮጵያን ለማዋረድ ሞክሯል። በተለያዩ ሚዲያዎች ላይ ወጥተው የኢክለን ዘር ግደል፣ ጎሳ ጨፍጭፍ፣ የኢክለን ሃይማኖት አጥፋ ያሉ ህፃናቶችን ጭምር በጥላቻ አጥምቀው በማሳደግና በስድብ
በስድብ ቋንቋ አሰልጥነው በማስተማራት ከባይላችን ከወጋችን ከሃይማኖታችን ከስርዓታችን ያፈነገጠ መራራ የጥላቻ ንግግሮችን አስደምጠውናል። እነዚህ ለራሳቸው ተዋርደው ሀገራችንን ለማዋረድ የጣሩ ካዲዎች ካዲዎችን በመለየት በእያሉበት ሀገር ህግና ስርዓት መሰረት እንድጠየቁ በማድረግና በህራልታለን አለን። አራተኛ በተለያዩ ዓለም ሀገሮች በሚገኙ ኢትዮጵያ ኤምባሲዎችና ቆንስላዎች ተመድበው ከመሰሩ ዲፕሎማቶች መካከል ሐላፊነታቸውን በመዘንጋት ወይም ሆን ብለው በግል ጥቅም ምክንያት ሀገራቸውና ህዝባቸውን በሚጎዳ መልኩ የለውጥ ሂደቱን በማደናቀፍ ተግባር ላይ የተሰለፉትን በተመለከተ መንግስት በአስቸኳይ እርምጃ እናሳስባለን። ለምሳሌ አሁን ግጭት ባንዲራ እስኪያወርዱ ድረስ የተደረገው የዲፕሎማቶች ውስጥ ያሉ ዲፕሎማቶች ከጽንፈኞች ጋር በሚያደርጉት ሐሳብ የምናቀርበው። ስለዚህ በለንደን እንደተደረገው ሁሉ በተለያዩ ኤምባሲዎችና ቆንስላዎች የድሮ የህዋት ተላላኪዎችና ዘመዶቻቸው ተወሽገው ስላሉ እነዚህን አጣርቶ መንግስት እንዲያጠራ እንጠይቃለን። አምስተኛ በድምጻዊ ያጫሉ እንደሳ ግድያን ተከትሎ በኢትዮጵያውያን ላይ የደረሰው ዘግናኝ ጭፍጨፋና የከተሞች መውደም በከፍተኛ ሀዘን ተመልክተናል። ይህንን አስመልክቶ መንግስት ህግን ለማስከበር የወሰደውና እየወሰደ ያለውን እርምጃ እናደንቃለን። ወደፊትም የህግ ማስከበር ስራውን አጠናክሮ እንዲቀጥል እናሳስባለን። እኛ የኢትዮጵያ ዲያስፖራ አባላት የህግ የበላይነትን በመላው የሀገሪቱ ለማረጋገጥ የሚደረገውን እንቅስቃሴ በብርቱ እንደግፋለን። በሀገር ውስጥና በውጭ ሀገር የሚገኙ ጽንፈኞችና ለውጥ ቀልባሾች ተቀናጅተው በቤንሻንጉል ክልል ዜጎቻችን በመግደል እና በማቅሰል ከዚህ በፊት በተለያዩ ሀገራችን ከተሞች እንደፈጸሙት ሁሉ ዛሬም የተለመደ ጉዳት ማድረሳቸውን አምርረን እናወግዛለን። የዚህ ድርጊት ሀሳብ ጠንሳሾች መሪዎችና ፈጻሚዎች ላይ መንግስት ጥብቅ የሆነ እርምጃ እንዲወስድባቸው ተጎጂዎች በአስቸኳይ ፍትህ እንዲያገኙና ከአደጋው የተረፉ ወገኖቻችን የመልሶ ማቋቋም ድጋፍና እርዳታ እንዲያገኙ እንጠይቃለን። ስድስተኛ ራስን በራስ የማስተዳደር ህገ መንግስታዊ መብትን ከለላ አድርገው ኢትዮጵያን ለመበታተን የወያኔ ሴራን ሰንቀው በደቡብ ኢትዮጵያ የተሰማሩ ግለሰቦችንና ድርጅቶችን ህዝብ በሚገባ ስለሚያውቃቸው መንግስት ከህዝብ ጋር ተባብሮ ህግ ፍትህ እንዲያቀርባቸው እንጠይቃለን። ለምሳሌ በወላይታ ዞን ከህገ መንግስታዊ ስርዓት የክልሉና የፌደራል መንግስቱን ባንዲራ በማውረድ በምትኩ በህግና በህዝብ ያልታወቀ ባንዲራ በመስቀል የኢትዮጵያን አገራዊ ህልውና አደጋ ላይ ለመጣል ከፍተኛ እንቅስቃሴ በሚያደርጉ ስርዓት አልበኞች ላይ መንግስት ህጋዊ እርምጃ መውሰድ መጀመሩን እንደግፋለን። ሰባተኛ አሸባሪዎች በኢትዮጵያ በተለያዩ ክልሎችና ወረዳዎች ውስጥ በሰዎች ህይወትና ንብረት ላይ ከፍተኛ ጉዳት አድርሰዋል፣ ሽብር ፈጥረዋል፣ ሁከት አስነስተዋል፣ እንዲሁም ህዝብ ለህዝብ ለማጫረስ ሲሰሩ ተገኝተዋል ተብለው በህግ ቁጥጥር ስር የሚገኙ ተጠርጣሪዎች ሰብአዊ መብታቸው ተጠብቆ ነፃና ገለልተኛ የዳኝነት አገልግሎት እንዲያገኙና የጉዳቱ ሰለባ ለሆኑ ወገኖቻችን ፍትህ እንጠይቃለን። ስምንተኛ በሀገራችን ኢትዮጵያ የፖለቲካ ስልጣን የሚገኘው በዲሞክራሲያዊ ምርጫ ብቻ ይሆናል ብሎ መንግስት በገባው ቃል መሰረት ቃሉን እንድጠብቅ እንጠይቃለን እናሳስባለን። ዘጠነኛ በየክልሉ ከህገ መንግስት ውጪ ልዩ ኃይል ሚሊሻ በሚል ስያሜ የተቋቋሙ የጸጥታ ኃይሎች በክልሎች መካከል የፍጥጫና የስጋት ምንጭ ሆነው ታይተዋል። ስለዚህ ከስጋት ፈጣሪነት ወደ ስጋት አስወጋጅነት እንዲለወጡ ሲባል በፌደራል የሀገር መከላከያ ሚኒስቴር ስር ሆነው የመላ ኢትዮጵያ ህዝብ ሰላምና ደህንነት ቢያስጠብቁ የተሻለ ውጤት እንደሚያስገኙ መጠቆም እንወዳለን። አስረኛ በኢትዮጵያ የመሬት ጉዳይ ዛሬም እልባት አላገኘም። ስለሆነም መሬት የሙሰኞች የወርቅ ጉድጓድ ሆኗል። በዚህም ግንባር ቀደም ተጠቂዎች የአርሶ አደሮች የሀገራችን አርሶ አደሮች ናቸው። መንግስት ለመሬት ዘላቂ መፍትሄና ለተጎጂ አርሶ አደሮች ልዩ ትኩረት እንዲሰጥ እና ኮንዶሚኒየም ተመዝጋቢዎችም ፍትሃዊ አገልግሎት እንዲያገኙ እንዲደረግ እንጠይቃለን።
እንጠይቃለን 11ኛ የኢትዮጵያ መስረታዊ ችግር ይቀርፋሉ የኢትዮጵያን ገጽታ ከመጥፎ ወደ በጎ መልክ ይለውጣሉ ተብለው በመንግስት ከተነደፉ ተላላክ ፕሮጀክቶች መካከል አንደኛ የአረንጓዴ አሻራ ፕሮጀክት ሂደት ሁለተኛ የአባይ ግድብ ግንባታና ዲፕሎማሲያዊ ጥረት ሶስተኛ የእንጦጦ የአንድነትና የሸገር ፓርኮች ዛሬ እንግዲህ የእንጦጦ ፓርክ ምረቃ አይተናል በጣም ደስ የሚል ነው ኢትዮጵያንና ኢትዮጵያውያንን እንኳን ደስ አላችሁ እንላለን የአረንጓዴ አሻራ ፕሮጀክት የአባይ ግድብ ግንባታና ዲፕሎማሲያዊ ጥረት የእንጦጦ የአንድነትና የሸገር ፓርኮች ስምረት በአማራ ጎርጎራ በኦሮሚያ ወንጪና በደቡብ ኮይሻ በተባሉ ስፍራዎች ገበታ ለሀገር በሚል ፕሮጀክት መንግስት ላወጣው እቅድ አድናቆትና አክብሮት አለን። ለዚህ ፕሮጀክት መሳካት አቅማችን የፈቀደን ሁሉ ለማድረግ ቃል እንገባለን። የአባይ ግድብ እንደተጀመረ እንዳስጀመርነው እናስጨርሳለን። ተገቢውን ድጋፍ እናደርጋለን። 12ኛ ኢትዮጵያ ባለፈው ስራት ተንሰራፍቶ በቆየው ብልሹ አገዛዝ የተነሳ ውስብስብ ችግር ውስጥ መግባቷ የሚታወቅ ነው። ችግር ለመላው ኢትዮጵያውያን ከፍተኛ ስጋት ሆኖ እንደነበር ይታወሳል። ነገር ግን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የለውጥ መንግስት ኢትዮጵያን ከገባችበት አደጋ ውስጥ ለማውጣት ሲባል በጥንቃቄ የወሰዳቸው እርምጃዎችና ውሳኔዎች መላውን ኢትዮጵያዊ ማስደሰቱ አይዘነጋም። ይኸው የጠቅላይ ሚኒስትሩ ጥረት በዓለም ዙሪያም በመታወቁ ኢትዮጵያ በሰላም የኖቤል ሽልማት ታሪካዊ መዝገብ ላይ ስሟ እንዲጠቀስ ከማድረግ ጀምሮ በዚህ ጠቅሰንና ዘርዝረን የማንጨርሳቸው አያሌ አበረታች እርምጃዎች በተከታታይ በመወሰዳቸው ልባዊ አድናቆትና ምስጋናችንን እናቀርባለን። የኢትዮጵያ ቀጣይነትም በዲሞክራሲ ሂደት እንዲረጋገጥ ጠቅላይ ሚኒስትሩ የያዙትን አቋም አጠናክሮ እንዲቀጥሉ ድጋፋችንን እንሰጣለን። አብያችን ለሀገራችን ኢትዮጵያ ወደፊት። አመሰግናለሁ። ከዚህ በመቀጠል